ህፃንን ዴዲኬት ማድረግ እፈልጋለሁ ያለች እህት አለች። ስለዚህ ቻይልድ ዴዲኬሽን ህፃናትን ለጌታ የመስጠት አገልግሎት ይኖረናል። እግዚአብሔር ይባርክ። እንጸልያለን። ምናደርገው ለዛ ህፃንና እናት ወላጅ እንጸልያለን። እግዚአብሔር መልካም ነው። እህታችን ወደዚህ ትመጫለሽ። አጨብጭቡላት። ያብስራ ምን ያህል ጊዜ ሆነች ከተወለደች? 2 ወር ሆኗታል። ስለ እግዚአብሔር ክብር ነው። መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ላይ ምዕራፍ 1 ከቁጥር 26 ጀምሮ እስከ 28 ያለውን አነባዋለሁ። ሐናም ኤሊን እንዲህ አለችው፣ ጌታዬ ሆይ በነፍስ ምላለው በዚህ ቦታ ላይ ባጠገብ ቆማ ወደ እግዚአብሔር ስጸልይ የነበረች ሴት እኔ ነኝ። ይህን ልጅ እንዲሰጠኝ ጸለይኩ፣ እግዚአብሔርም የለመንኩትን ሰጠኝ። ስለዚህ እኔም ለእግዚአብሔር እሰጠዋለሁ፣ በሕይወት ዘመኑም ሁሉ ለእግዚአብሔር የተሰጠ ይሆናል። እርሱም በዚያ ለእግዚአብሔር ሰገደ ይላል። ሐና እግዚአብሔር ሰጥቶኛል፣ በዚህ ቦታ ጸልይ ነበር፣ እግዚአብሔር ልጅ ሰጠኝ፣ እግዚአብሔር ልጅ ሰጥቶኛልና ይሄንን ልጅ ለሰጠኝ መልሼ ምን አደርጋለሁ? ሰጠዋለሁ፣ በሕይወቱ ዘመን ሁሉ ለእግዚአብሔር የተሰጠ ይሆናል አለች። ልክ እንደ ሐና ጸልየሽ ይሆናል ይሄ ልጅ። እቺ ልጅ መጣች ጸልየሽ ነው እግዚአብሔር ነው የሰጠሽ። እና ልክ እንደ ሐና ሕይወት ዘመኗን ሁሉ እግዚአብሔር እንድታገለግል ለእግዚአብሔር የተሰጠች እንድትሆን ወስነሽ ነው ዛሬ እንድንጸልይላት ወደዚህ መጣሽ? እርግጠኛ ነሽ? አሜን። እንጸልይላታል። እግዚአብሔር አባታችን ሆይ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ አንተ መልካም አባት ነህ። ልጆች ደግሞ ካንተ የሆኑ ስጦታዎች ናቸው። ለሐና ልጅን ሰጠህ፣ ሳሙኤልን ሰጠህ፣ ለእህታችን ደግሞ ቺን ብላቴና ሴት ልጅ ሰጠሃት። እግዚአብሔር ሆይ በኢየሱስ ስም ዛሬ የሰጠህንን መልሰን ላንተ እንሰጣለን። እቺ ብላቴና በሕይወት ዘመኗ ሁሉ የተባረከች ትሁን፣ በእውቀት የተባረከች ትሁን፣ በጤና የተባረከች ትሁን፣ አንተን በመፍራት የተባረከች ትሁን፣ ለቤተሰብ በረከት ትሁን፣ ለሀገር በረከት ትሁን፣ በቤተ ክርስቲያን ውስጥ የምታገለግል እግዚአብሔር ሆይ ፍቃድህ የሚገለጥባት እግዚአብሔር ሆይ በኢየሱስ ስም ብላቴና አገልጋይ ስለምትሆን በኢየሱስ ስም እናመሰግናለን። ሐና እንዳለች እግዚአብሔር ሰጥቶኛል፣ በሕይወቱ ዘመን ሁሉ እግዚአብሔርን ያገለግል ዘንድ መልሼ ለእግዚአብሔር ሰጣለሁ እንዳለች እግዚአብሔር ሆይ መልሰን ለአንተ ሰጠን። በእሷ ሥራ፣ በእሷ ብዙዎችን ፈውስ፣ በእሷ ብዙዎችን ባርክ፣ በእሷ የምድርን እንቆቅልሽ ፍታ፣ በእሷ ለእኛ በረከት ስለምትሆን እናመሰግናለን። ቤተ ክርስቲያን ከዚች ብላቴናና ከእናቷ ከአባቷ የተነሳ ስለተባረክን በኢየሱስም አባቶ እናመሰግናለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን፣ አሜን።